people that much. And this is... ሜቢ ይህን ቪዲዮ የምታዩ ሰዎች ካላችሁ እኔ ኢትዮጵያን ኤምባሲ ጀርመን ላይ ኢትዮጵያን ኮንስለት ጀርመን ላይ መጠየቅ ይፈልጋሉ። አም ሲሪየስ ምንድን ነው ስራቸው? ባለፈው ሳምንት ኦሮሞ ላይፍ ማተር የሚሉ ሰዎች መጥተው ኢትዮጵያን ኮንስለት ፊት ለፊት አማራን እንገላለን፣ ትግሬን እንገላለን ሲሉ መልስ የማይሰጥ ኤምባሲ ምን አይነት ኤምባሲ? አለበለዚያ ኢትዮጵያ ኤምባሲ አይደለሁም ይበልና ሌላ ኤምባሲ ይፈልግ። እኔ ጀርመን ህግ ባለሙያዎችን እዚህ ሳናግር እንደዚህ መነገሩ በዛ ቦታ የነበሩ የጀርመን ፖሊሶች ቢያውቁ ኖሮ ቢገባቸው ኖሮ ቋንቋው በፍጥነት ነበር እነዛ ሰዎች አሬስት የሚያደርጉ። ምክንያቱም ሄድ ስፒች አይፈቀድም፣ የጥላቻ ንግግር አይፈቀድም። ማንኛውም ሰው ወጥቶ ተቃውሞ መግለጽ ይችላል። ባይ ዘ ወይ ለምን ኢትዮጵያ ዳውን ዳውን አለች? መብታቸው ነው። ኢትዮጵያ ዳውን ዳውን ማለት አብይ ዳውን ዳውን መብታቸው ነው። ነገር ግን ዘር ማጥፋት መናገር አይችሉም። መንግስትን መቃወም ይችላሉ፣ ፖለቲካውን መቃወም ይችላሉ። ምኒልክ አልተመቸኝም መብታቸው ነው። ኃይለ ስላሴ አልተመቸኝም መብታቸው ነው። እዛ ውስጥ አልገባም። ነገር ግን ኃይለ ስላሴ አልተመቸኝም እና አማራ ይገደል አይችሉም። ምኒልክ አልተመቸኝም እና ሌላ ብሄር ይገደል አይችሉም። አናገቱ ይሄ ጄኖሳይድ ነው። በቃ አለቀ። ምንም ሌላ ቃል እንፈጥርለት የምናሽሞ ነው ምናምን አይደለም። እዚህ ሀገር ስለተቀመጥን ምን በላው ስላል አይገርማችሁ? ቤተሰቦች የሚበሉት የላቸውም። እዛ 1000 ሰዎች ቤተክርስቲያን ተጠልለዋል። ሻሸመኔ የራሳቸው ድርጅት ንብረት የነበራቸው ህፃናት፣ ሴቶች፣ ለዛውም አሁን ክረምት ነው። ፍራሽ የለንም ፍራሽ ላኪልን አሉኝ ዛሬ። ሰው ምንድን ነው የምትሉ ስለ እነዚህ ሰዎች? ሶስት ቤት ነው የተቃጠለው ይላል እንዴ ሚዲያ ላይ ወጥቶ? ሶስት ቤት ነው የተረፈው? ሶስት ቤት አይደለም ሶስት ቤት ነው የተረፈው። ሰው ምንድን ነው የምትሉን አሁን? እንደገና እዚህ ጀርመን ቁጭ ብላችሁ በተመቸ ኑሮ ምናምን እየኖራችሁ በባስ ስቴሽን እና በትሬን ስቴሽን ዋይፋይ ህዝብ የምታጫርዙ ሼም ኦን ዩ። አይገርማችሁም? ሼም ኦን ዩ። የፈለጋችሁትን ነው የምትሻላችሁ። አይ ዶንት ኬር። አይገርማችሁም? የፈለጋችሁትን። እኔ አንድ ሰው ነኝ። ኢትዮጵያ ኤምባሲ ፊት ለፊት ግን እቆማለሁ። ልንገራችሁ፣ ስሙ፣ አንድ ሰው ነኝ። ምክንያቱም ከቤተሰቦቼ ሞት በላይ የለም፣ ከአካባቢ ውድመት በላይ የለም። ለልጄ ምን ላሳያት ነው? ሻሸመኔ ወስጄ ምን ላሳያት? ያደግንበት ትምህርት ቤት የተቃጠለው፣ የኖርንበት ቤት የተቃጠለው፣ ምን እንዳሳያ ነው የምትፈልጉት? አሁን ገብታችሁ ለልጆቻችሁ ኢትዮጵያ የፍቅር ሀገር ነው አትበሹ። የለም ድሮ ቀረ። ለልጆቻችሁ ንገሩ። የምታወርሱት ሀገር ካለ አሁን ቁሙ ለሀገራችሁ። ኢትዮጵያ የምትሉ ከሆነ ልጅ ካላችሁ የምታወርሱት ሀገር ካለ አሁን ቁሙ ለኢትዮጵያ። ፈረንጅ ኢነፍ ኢዝ ኢነፍ ይላል። ሲበቃ ይበቃል ሁሉም ነገር። ህዝብ ሰው ተዘቅዝቆ ከመስቀል በላይ ሰው እንደ ዶሮ እየታረደ ከስጋ ቤት እንጨት ጋር ከመሰ ከዚህ በላይ ነው የምፈልጉት? እኛ ስላልተነካን አውሮፓ ስለሆንን እኛ በልተን ስላደርን እኛ በመንግስት በደንብ በጥበቃ ስላለን ሰዋት። ከዛስ ነገ ሀገር የምትሏት ሀገር የለችም። ዩናይትድ ኔሽን የጀርመን ጋቨርንመንት በመነገራችን ላይ እኛ እዚህ ጀርመን ሀገር ምንኖር ኢትዮጵያ
ጀርመን ሀገር እየኖሩ ጥላቻ የሚሰሩ ሰዎችን ማስቆም ካልቻለ ለምን ባናውል? ዳዝንት ሜክ ሴንስ ሳይት ኖ ዳት ኢትዮጵያ ባንዲራ ይዞ አንድነት ምናምን ዳዝንት ሜክ ሴንስ። መጀመሪያ እዚህ ቁጭ ብለው ምድሪቱን እያመሳሉት ሰዎች ማስቆም ካልቻለን አንወጣም። ይሰራል ለሚዲያ ነው የምንወጣው፣ ለሾ ተሰማኝ ለማለት ከተሰማን ማስቆም ነው። ህግ ባለበት ሀገር ተቀምጠው የጥላቻ ንግግር እየተናገሩ ግደለው ፍለጠው እያሉ መልስ ማንሰጥ ከሆነ ማንቆም ከሆነ በህግ ማንጠይቅ ከሆነ አትሊስት እኛ አካባቢ ያሉትን ማናጸዳ ከሆነ ዳዝንት ሜክ ሴንስ። ዛሬ መውጣታችን ምንም ኢትዮጵያ ኤምባሲ የሚባለው ስራው ማይሰራ ከሆነ ስሙን ይቀይር። አም ቴሊንግ ዩ ስሙን ይቀይር። በቃ የኢትዮጵያ ኤምባሲ አይደለም። ራሳችን በራሳችን መቆም እንችላለን። ሌላው ፕሮሰስ ነውት የፓስፖርት ራሱ ትታችሁ ለዚህኛው ነገር መልስ የማይሰጥ ከሆነ ስሙን ይቀይር የኢትዮጵያ ኤምባሲ። በቃ አለ። እኔ ኢትዮጵያ ኤምባሲ አለ ብዬ አላወራም። አሁን ፊት ለፊቱ ቆሞ ጄኖሳይድ እየታወጀ መልስ የማይሰጥ ኤምባሲ ለእኔ ኢትዮጵያ ተወካይ ኤምባሲ አይደለም። አራት ነጥብ። ሁለተኛ ነገር ሐውልት የሚያፈርሱ ታሪክን የማታውቁ እናንተ ሐውልት አፍራሾች ሜቢ እዚህ ውስጥም ትኖራላችሁ። ባይ ዘ ወይ የኃይለ ሥላሴ ሐውልት ኢንግላንድ ሀገር የተተከለው ኃይለ ሥላሴ አማራ፣ ትግሬ ወይም ኦሮሞ ጉራጌ ስለሆነ አይደለም። ኃይለ ሥላሴ ኢትዮጵያ የዓለም መንግስታት ህብረት አባል እንድትሆን ስላደረገ በሰራው ስራ ኢትዮጵያ አፍሪካ ህብረት እንዲመሰረት ትልቅ ስራ ስለሰራ ለታሪኩ ነው ሐውልት የተቀመጠ። ስለዚህ ያፈረሳችሁ ኢንግላንድ የሚገኘው ሐውልት የፈረሰው የኃይለ ሥላሴ ሐውልት አይደለም፣ የኢትዮጵያ ታሪክ ነው። ኃይለ ሥላሴን መቃወም መብት ነው። ታሪክን መቃወም ግን አትችሉ። ባይ ዘ ዌይ ምኒልክን የምጠሉ ሰዎች ለሚትሄዱ በእውነት የምሬ ነው የምነግራችሁ። ልሰሙ ትችላላችሁ፣ እዚህም ልትኖሩ ትችላላችሁ። አይ ዶንት ኬር ልንገራችሁ ታሪክ። ምኒልክን የምጠሉ ሰዎች ኢትዮጵያዊ ነኝ ብላችሁ እንዳታወሩ። ምክንያቱም ቢኮዝ ኦፍ ምኒልክ ዛሬ ነጭ አልገዛችሁ። ዛሬ ጀርመኖች ቀና ብለህ እኔ አልተገዛሁም ምናምን ኩራተኛ ነኝ እያልክ የምትሄደው ምኒልክ ነጻ ስለወጣ። ምኒልክን መጥላት ትችላለህ፣ ፖለቲካውን፣ የምኒልክን ፖለቲካ አስተዳደሩ መጥላት መብት ነው። ምኒልክ የሰራውን ታሪክን መቆም አትችልም። ያረመንገራች የኦሮሞ ነጻ አውጪ ነን ምናምን እያላችሁ አመፅ እየቀሰቀሳችሁ አማርኛ የምታወሩ ሰዎች አማርኛ አታው አማርኛ የኢትዮጵያ ቋንቋ ነው። እናንተ ደግሞ ኢትዮጵያ አይደለንም ብላችኋል። ስለዚህ ሌላ ቋንቋ ፍጠሩ፣ አማርኛ አታው። በዚህ አጋጣሚ ሕይወትን እንኳን መተካት ባይቻል ንብረታቸው ለወደመባቸው ዜጎች መንግስት ሙሉ ኃላፊነት በመውሰድ ንብረታቸውን እንዲተካላቸው በዚህ አጋጣሚ እንጠይቃለን። እኔ ሜቢ ይህን ቪዲዮ የምታዩ ሰዎች ካላችሁ እኔ ኢትዮጵያን ኤምባሲ ጀርመን ላይ ኢትዮጵያን ኮንስለት ጀርመን ላይ መጠየቅ እፈልጋለሁ። አም ሲሪየስ ምንድነው ስራቸው? ባለፈው ሳምንት ኦሮሞ ላይፍ ማተር የሚሉ ሰዎች መጥተው ኢትዮጵያን ኮንስለት ፊት ለፊት አማራን እንገላለን ትግሬን እንገላለን ሲሉ መልስ የማይሰጥ ኤምባሲ ምን አይነት ኤምባሲ? አለበለዚያ ኢትዮጵያ ኤምባሲ አይደለሁም የሚበለና ሌላ ኤምባሲ እንፈልግ። በቃ አለ። አራት ነጥብ። እኔ የጀርመን ህግ ባለሙያዎችን እዚህ ሳናግር እንደዚህ መነገሩ በዛ ቦታ የነበሩ የጀርመን ፖሊሶች ቢያውቁ ኖሮ ቢገባቸው ኖሮ ቋንቋው በፍጥነት ነበር እነዛ ሰዎች አሬስት የሚያደርጉ። ምክንያቱም ሄድ ስፒስ አይፈቀድም፣ የጥላቻ ንግግር አይፈቀድም። ማንኛውም ሰው ወጥቶ ተቃውሞ መግለጽ ይችላል። ባይ ዘ ወይ ለምን ኢትዮጵያ ዳውን ዳውን አለች? መብታቸው ነው። ኢትዮጵያ ዳውን ዳውን ማለት አብይ ዳውን ዳውን መብታቸው ነው። ነገር ግን ዘር ማጥፋት መናገር አይችሉም። መንግስትን መቃወም ይችላሉ፣ ፖለቲካውን መቃወም ይችላሉ። ምኒልክ አልተመቸኝም መብታቸው ነው። ኃይለ ሥላሴ አልተመቸኝም መብታቸው ነው። እዛ ውስጥ አልገባም። ነገር ግን ኃይለ ሥላሴ አልተመቸኝምና አማራ ይገደል አይችሉም። ምኒልክ አልተመቸኝምና ሌላ ብሔር ይገደል አይችሉም። አማራቱ ይሄ ጄኖሳይድ በቃ አለቀ። ምንም ሌላ ቃል እንፈጥርለት የምናሽ ሆኖ ሆኖ ምናምን አይደለም። እዚህ ሀገር ስለተቀመጥን ምን በላው ስላል አይገርማችሁ? ቤተሰቦች የሚበሉት የላቸውም። እዛ 1000 ሰዎች ቤተክርስቲያን ተጠልለዋል። ሻሸመኔ የራሳቸው ድርጅት ንብረት የነበራቸው ህፃናት፣ ሴቶች ለዛውም አሁን ክረምት ነው ፍራሽ የለንም ፍራሽ ላኪልን አሉኝ ዛሬ። ሰው ምንድን ነው የምትሉ ስለ እነዚህ ሰዎች? ሶስት ቤት ነው የተቃጠለው ይላል እንዴ ሚዲያ ላይ ወጥቶ? ሶስት ቤት ነው የተረፈው? ሶስት ቤት አይደለም ሶስት ቤት ነው የተረፈው። ሰው ምንድን ነው የምትሉን? አሁን እንደገና ሲጀርመን ቁጭ ብላችሁ በተመቸ ኑሮ ምናምን
ዓመት እየኖራችሁ በባስ ስቴሽን እና በትሬን ስቴሽን ዋይፋይ ህዝብ የምታጫርሱ ሼም ኦን ዩ። አይገርማችሁም? ሼም ኦን ዩ። የፈለጋችሁትን ሆን ትችላላችሁ። አይ ዶንት ኬር። አይገርማችሁም? የፈለጋችሁትን። እኔ አንድ ሰው ነኝ። ኢትዮጵያ ኤምባሲ ፊት ለፊት ግን እቆማለሁ። ልንገራችሁ፣ ስሙ፣ አንድ ሰው ነኝ። ምክንያቱም ከቤተሰቦቼ ሞት በላይ የለም፣ ከአካባቢ ውድመት በላይ የለም። ለልጄ ምን ላሳያት ነው? ሻሸመኛው ስጄ ምን ላሳያት? ያደግንበት ትምህርት ቤት ነው የተቃጠለው፣ የኖርንበት ቤት ነው የተቃጠለው። ምን እንዳሳያ ነው የምትፈልጉት? አሁን ገብታችሁ ለልጆቻችሁ ኢትዮጵያ የፍቅር ሀገር ነው አትሹ። የለም፣ ድሮ ቀረ። ለልጆቻችሁ ንገሩ። የምታወርሱት ሀገር ካለ አሁን ቁሙ ለሀገራችሁ። ኢትዮጵያ የምትሉ ከሆነ ልጅ ካላችሁ የምታወርሱት ሀገር ካለ አሁን ቁሙ ለኢትዮጵያ። ፈረንጅ ኢነፍ ኢዝ ኢነፍ ይላል። ሲበቃ ይበቃል ሁሉም ነገር። ህዝብ ሰው ተዘቅዝቆ ከመስቀል በላይ ሰው እንደ ዶሮ እየታረደ ከስጋ ቤት እንጨት ጋር ከመሰ ከዚህ በላይ ነው የምፈልጉት? እኛ ስላልተነካን አውሮፓ ስለሆንን እኛ በልተን ስላደርን እኛ በመንግስት በደንብ በጥበቃ ስላለን ሰዋት። ከዛስ ነገ ሀገር የምትሏት ሀገር የለች። ዩናይትድ ኔሽን የጀርመን ጋቨርንመንት በመነገራችን ላይ እኛ እዚህ ጀርመን ሀገር የምንኖር ኢትዮጵያውያን ጀርመን ሀገር እየኖሩ ጥላቻ የሚሰሩ ሰዎችን ማስቆም ካልቻለን ለምን ወጣን አሁን እዚህ? ዳዝንት ሜክ ሴንስ። ሰልፍ መውጣት የኢትዮጵያ ባንዲራ ይዞ አንድነት ምናምን ዳዝንት ሜክ ሴንስ። መጀመሪያ እዚሁ ቁጭ ብለው ምድሪቱን እያመሳሉትን ሰዎች ማስቆም ካልቻለን አንወጣም። ይሰራል። ለሚዲያ ነው የምንወጣው፣ ለሾ ተሰማኝ ለማለት ከተሰማን ማስቆም ነዋ። ህግ ባለበት ሀገር ተቀምጠው የጥላቻ ንግግር እየተናገሩ ግደለው ፍለጠው እያሉ መልስ ማንሰጥ ከሆነ ማንቆም ከሆነ በህግ ማንጠይቅ ከሆነ አትሊስት እኛ አካባቢ ያሉትን ማናጸዳ ከሆነ ዳዝንት ሜክ ሴንስ። ዛሬ መውጣታችን ምንም ኢትዮጵያ ኤምባሲ የሚባለው ስራው ማይሰራ ከሆነ ስሙን ይቀይር። አም ቴሊንግ ዩ ስሙን ይቀይር። በቃ የኢትዮጵያ ኤምባሲ አይደለም። ራሳችን በራሳችን መቆም እንችላለን። ሌላው ፕሮሰስ ተውት። የፓስፖርት ራሱ ትታችሁ ለዚህኛው ነገር መልስ የማይሰጥ ከሆነ ስሙን ይቀይር የኢትዮጵያ ኤምባሲ። በቃ አለቅ። እኔ ኢትዮጵያ ኤምባሲ አለም ያላወራም። አሁን ፊት ለፊት ቆሞ ጄኖሳይድ እየታወጀ መልስ የማይሰጥ ኤምባሲ ለእኔ ኢትዮጵያ ተወካይ ኤምባሲ አይደለም። አራት ነጥብ። ሁለተኛ ነገር ሀውልት የሚያፈርሱ ታሪክን ማታውቁ እናንተ ሀውልት አፍራሾች፣ ሜቢ እዚህ ውስጥም ትኖራላችሁ። ባይ ዘ ወይ የኃይለ ስላሴ ሀውልት ኢንግላንድ ሀገር የተተከለው ኃይለ ስላሴ አማራ፣ ትግሬ ወይም ኦሮሞ፣ ጉራጌ ስለሆነ አይደለም። ኃይለ ስላሴ ኢትዮጵያ የዓለም መንግስታት ህብረት አባል እንድትሆን ስላደረገ በሰራው ስራ ኢትዮጵያ አፍሪካ ህብረት እንዲመሰረት ትልቅ ስራ ስለሰራ ለታሪኩ ነው ሀውልት የተቀመጠ። ስለዚህ ያፈረሳችሁ ኢንግላንድ የሚገኘው ሀውልት የፈረሰው የኃይለ ስላሴ ሀውልት አይደል፣ የኢትዮጵያ ታሪክ ነው። ኃይለ ስላሴን መቃወም መብት ነው፣ ታሪክን መቃወም ግን አትችሉ። ባይ ዘ ወይ ምኒልክን የምጠሉ ሰዎች ለሚቴሉ በእውነት የምሬ ነው የምነግራችሁ። ልሰሙ ትችላላችሁ፣ እዚህም ልትኖሩ ትችላላችሁ። አይ ዶንት ኬር። ልንገራችሁ ታሪክ ምኒልክን የምጠሉ ሰዎች ኢትዮጵያዊ ነኝ ብላችሁ እንዳታወሩ። ምክንያቱም ቢኮዝ ኦፍ ምኒልክ ዛሬ ነጭ አልገዛሁም። ዛሬ ጀርመኖች ቀና ብለህ እኔ አልተገዛሁም ምናምን ኩራተኛ ነኝ እያልክ የምትሄደው ምኒልክ ነጻ ስለወጣ። ምኒልክን መጥላት ትችላለህ፣ ፖለቲካውን፣ የምኒልክን ፖለቲካ አስተዳደሩን መጥላት መብት ነው። ምኒልክ የሰራውን ታሪክን መቆም አትችልም። የኦሮሞ ነጻ አውጪ ነን ምናምን እያላችሁ አመፅ እየቀሰቀሳችሁ አማርኛ የምታወሩ ሰዎች አማርኛ አታው አማርኛ የኢትዮጵያ ቋንቋ ነው። እናንተ ደግሞ ኢትዮጵያ አይደለንም ብላችኋል። ስለዚህ ሌላ ቋንቋ ፈጠሩ። አማርኛ አታው በዚህ አጋጣሚ ሕይወትን እንኳን መተካት ባይቻል ንብረታቸው ለወደመባቸው ዜጎች መንግስት ሙሉ ኃላፊነት በመውሰድ ንብረታቸውን እንዲተካላቸው በዚህ አጋጣሚ እንጠይቃለን።